ይህ የምትመለከቱት የአዲሱ የከንቲባዋ ቢሮ ነው። ከታደሰ በኋላ ምን እንደሚመስል እያሳየናችሁ ነው። ቢሮአችሁ ተቀይሯል። በጣም ተቀየረ እኮ አላየ። በጣም ያምራል። አሪፍ ነው አይደል? በጣም ቆንጆ ነው በእውነት። ስንት ጊዜው ነው አሁን እንደዚህ ከሆነ? ካለቀ ከተጀመረ ራሱ ዓመት ሆኖታል። በአንድ ዓመት ጊዜ ነው እንደዚህ እንትን እንዴ? ዋና ዋና ሰዎች ወደ 60 ዓመት ፈይቶ ያለበት ደረጃ የነበረው አብዛኛው አገልግሎት መስጠት እንዳይችልም ነበር። አልታደሰም በረጅም ዓመት። አሁን እንደዚህ ውብ ሆኖ የምናየው አይደለም። በረጅም ዓመት ሳይታደስ የቆየ ህንፃ ነበር። በውስጡ የተለያዩ ከዚህ በፊት ያልተካተቱ አሁን ስለዚህ ያንን በሚመስል መልክ ነው እየተሰራ ያለው። እንደምታዩት በኋላ ዞረ ነው የሚያ ይህ ህንፃ በውስጡ ወደ 7 የሚሆኑ ክፍሎች ይዟል። ይሄ አሁን ያለንበት ኦዲቶሪያም የሚባለው ነው። የሜር ዋና የሜር ብሎክ ይዞ ያለ ነው። አሁን ያለንበት ይሄ የካቢኔ አዳራሽ ነው። ከ33 በላይ ወንበሮች በውስጡ ያካተተ ነው። እንደምታዩት ውብና ማራኪ ነው የሆኑ እቃዎቹም እንደምታዩት ኳሊቲና ስታንዳርዳቸውን የጠበቀ ነው። ይሄ አሁን ያለንበት ቴብል እርግጠኛ ነን እዚህ ሀገር ውስጥ ማናየው ነው። የትኛውም እናንተ በተለያየ ለስራ አይታችሁ ተመልከታችሁ ሊሆን ይችላል። ከጣሊያን የገባ አንደኛ ብራንድ የሚባለው የተገጠመለት ፕላስ፣ ከዚህ በፊት የኤርኮንዲሽን ሲስተም የለው አሁን የሪከርድን ላይ ነው የምናየው። ፕላስ ኢንዱስትሪ ደግሞ ይሄ መዘጋጃ ኃይለስላሴ ብሎ ህብረተሰቡ የሚያገኝበት በዚህ ወቅት መጨረሻ እናያለን። እዚህ እንኳን አደረሳችሁ የሚሉበት ነው።
ስለዚህ ዋናው ታርጌቱ የህንጻ አጥር ብቻ ማለት ሳይሆን ህብረተሰቡንና መንግስት የምናገናኝበት ነው። ፊት ለምሳሌ ላይብራሪ አለ እዚህ ውስጥ፣ ሌላ ደግሞ የልጆች መጫወቻ አለ። ስለዚህ ህብረተሰቡንና መንግስትን የምናገናኝበት አንዱ ነው። የተለያየ መጥቶ አንብቦ ልጆቹን ይዞ የሚዝናናበት ነው። ኦፕን የምናደርግበትም ላንድስኬፑ ያምራል። ፕላስ ለትሬኒንግ የከተማ አስተዳደሩ የተለያየ ወጪ ያወጣ ነበር። አሁን ስታንዳርዱን የጠበቀ ኮንፈረንስ ሩም ወደ 8 ሚሊዮን በዚህ ህንፃ ላይ ተካቷል። ከቲያትር ወርልድ ጋር ተያይዞ ዌል ፈርኒሽድ የሆነ ሳውንድ ሲስተም ብዙ አኳቲክ ተሰርቶለት ወደ 827 የሚሆን ስታንዳርዱን የጠበቀ ሲኒማ በውስጡም ያካትታል። በኋላ እናያቸዋለን። ለሰራተኛው ምቹ የሚሆኑ ናቸው። እያንዳንዱ ፍሎሮች ለሰራተኛው ምቹ ናቸው። እዛ ላይ አንድ ፍሎር ላይ የራሱ አርካይቭ የሆነ መዝገብ ቤት አለው። ኦፊሶች አሉት፣ ሚቲንግ አሉ፣ እንደ ካፌም አሉ። ስታንዳርዱ ስናየው በአካል ላይ በደንብ ክሊፕ እናደርጋለን። ፕላስ ላንድስኬፑ የሚያምር ነው። ይሄ ህንፃ ከዚህ በፊት ቸርቸር ጎዳና ነው የምናይበት፣ ዝግ የነበረ ሁሉም አንዱ አንዱ ታጥሮ የነበረ ናቸው። አሁን ግን ክፍት ሆኖ ህብረተሰቡ ከዚህ በፊት ቸርቸር ጎዳና የሚዘፈንበት የተለያየ በቸርቸርነቱ ብቻ አሁን ያንን አቅም በተለይ ሰፋ አድርገ ነው ውብ አድርገ ነው ሰርተን አሁን ያንንም ዘፈን ወደ ኋላ ተመልሰ የምናስታዋልበት ነው። ውብ አድርገነዋል። ፕላስ ደግሞ ይሄ ህንፃ እውነት ለመነጋገር አትክልት ተራ ታቁታላችሁ፣ መቀመጥ አይቻልም ነበር። እዚህ ጋር የቆሻሻ መጣያ ነው፣ በኋላ የምናየው ነው። እዚህ ህንፃ ውስጥ ራሱ ተቀምጠን አገልግሎት መስጠት አንችልም ነው ከሽታው አንጻር። አሁን ግን ያንንም ስትሬቱን ጨምሮ ይህንን ህንፃ አካባቢ ውብ አድርገን የሰራንበት ነው በሚያምር ሁኔታ። በኋላ አሁን እንደውም የተለያየ ማታ ላይ ስትሄዱ ሰዎች 3.5 ኪሎ ሜትር ከዚህ መስቀል ስኩዌር ለመሄድ ታክሲ ጠብቁ ነበር። አሁን ወግ ነው የሚያደርጉበት። ቲቪ ጋር ማየት ይቻላል። ልጆች ስላላችሁ ያንን አካባቢ ውብ አድርገነዋል። ስለዚህ እያንዳንዱን አይተም የካቢኔ አዳራሽ ነው ወደ ላይ የሜሯ ከዚህ በኋላ ነው እንዳለ እሱም በዚህ ስታንዳርድ ማቴሪያል ነው እየተሰርቶ ያለቀው። አብዛኛው በማጠናቀቅ ላይ ነው ያለው። ፓርሻሊ ደግሞ አገልግሎትም እየሰጠ ነው ማለት ነው። ህንፃው አገልግሎትም እየሰጠ እያጠናቀቀም ነው ያለ ነው። ጠቅላላ ከ54 ሚሊዮን ዩኤስዲ በላይ ነው ይህ ህንፃ። ትልቅ በጀት ተመድቦለት ነው እየተሰራ ያለው። እንደ ይህንን በጀት ነው ከተማ አስተዳደሩ ለህንፃ ለማስዋብ እየመደበበለት ያለው። ከዚህም ደግሞ የተለያየ ሀርድ ከረንሲ ማግኘት እንችላለን። ቱሪዝሙን ያበረታታል። ስለዚህ ከዛም ሆኖ አንድ እንደ አቅም እንደ ቱሪዝምም ሴንተር ሆኖ አቅምም ከዛም ገቢ የምናገኝበትን ውብና ማራኪ ስለሆነ ፊት ለፊቱን ማየት እንችላለን ላንድስኬፕ። ስለዚህ በቅርብ ጊዜ ሲያልቅ ሲጠናቀቅ ልጆቻችን ዘመዳችሁ ይዛችሁ መታችሁ እዚህ ፊት ለፊት ላይ እንደምንገናኝ በብዙ ተስፋና እርግጠኛ ነኝ። አሁን እያንዳንዱ ማየት እንችላለን። ከዚህ ሄደን የቸርቸርን ጎዳና ምን ይመስላል እስኪ ከዚህ ከሜር ዊንግ ላይ ወጣች አይተ ነው። በዛ ደግሞ ፑል ኦፊሶች ውስጥ ምን ይመስላል፣ የሰራተኞቻችን ምን ይመስላል፣ ቢሮችንን የሜር ብቻ ሳይሆን ሰራተኞቻችን እንዴት ነው የሚሰሩት፣ ምን ይመስላል የሚለውን እሱን እናያለን። ከዚህ ወደ ፊት ለፊት ማየት እንችላለን። ግማሽ ግማሽ በደስታ እሺ፣ ደስ ይለኛል። አለው ደግመን መልሰ ነው
ይህንን ይመስላል። ኋላ ያላየ እየወጣንላቸው ማይሆን